ሰላም ሰላም ውድና የተከበራችሁ ቻናል የተከታታዮች እንዴት ናችሁ? ሰላም ሁሉ መልካም እኔ ያለሁላችሁ እግዚአብሔር ይመስገን ይሁን። ዛሬ እንግዲህ የምናየው ማለት ነው እንዴት አድርገን ሰብስክራይበሮቻችንን እንዴት መደበቅ እንደምንችል ሙሉ ስቴፑን አሳያችኋለሁ ማለት ነው። ከዛ በፊት ግን ለምንድን ነው ሰዎች ሰብስክራይበራችሁን የሚደብቁት ለምንድን ነው የሚለው ምክንያቱን አንድ ልነግራችሁ ፈልጋለሁ ማለት ነው። ለምንድን ነው የሚደብቁበት? አንደኛው ምክንያት አሁን ለምሳሌ በጣም ብዙ ሺህ ከመቶ በላይ ሊሆን ይችላል ኦር በጣም ብዙ የሚባል ሰብስክራይብ ኖሯቸው ከዛም በኋላ ቪወር ብዙም የሰብስክራይበራቸውን ያህል ተመልካች ባይኖራቸው ያኔ ምን ያደርጋሉ ማለት ነው? ሰብስክራይበራቸውን ይደብቁታል ማለት ነው። ሁለተኛው ሌላው ምክንያታቸው ደግሞ ምንድን ነው ማለት ነው? በጣም ትንሽ ሰብስክራይብ ሊኖራቸው ይችላል። ለምሳሌ 1000 ያልሞላ ሊሆን ይችላል፣ 2000 3000 ሊሆን ይችላል። ብቻ ትንሽ ሰብስክራይብ ያላቸው ሰዎች ምን ያደርጋሉ ማለት ነው? ሰብስክራይበራቸውን ይደብቃሉ። ምክንያቱም አንዳንድ ሰዎች አሉ ለምሳሌ ሰብስክራይብን ያዩትና ትንሽ ሰብስክራይብ ከሆነ ከነ ቪዲዮ ያዩትም ማለት ነው። ነገር ግን ብዙ ሰብስክራይብ ያለበትን ካዩ በኋላ ያንን ቪዲዮ የማየት አዝማሚያ ያለ ማለት ነው። ይሄ እንግዲህ የሰው አመለካከት ነው ማለት ነው። በዚህ ምክንያት ሰዎች ሰብስክራይበራቸውን ይደብቃሉ ማለት ነው። ይሄም እውነታ አለው ማለት ነው ከአንድ ጎን ስትይ። ምክንያቱም ሰብስክራይብ ሲደበቅ ማለትም አሁን ለምሳሌ 1000 ሰብስክራይብ ያልሞላላችሁ ሰዎች በመቶ ቤቶች ምናምን ያሉ ሰብስክራይበሮች ቻናላቸውን ልክ እንደዚህ ቪዚብል ሲያደርጉት ማለት ነው ሰዎች ብዙም አያዩትም፣ ገና ጀማሪ ነው ወይም ብዙም እውቀት ነገር የለም እዚህ ቻናል ላይ ብሎ ሰዎች ቪዲዮን ሳያዩት ምን ይላሉ ማለት ነው? ዘለው ሌላ ቪዲዮ ላይ ይሄዳሉ ማለት ነው። ብዙ ፖፑላር የሆኑ ቻናሎች ላይ ይሄዳሉ ማለት ነው። ይህ እንግዲህ ገና ለጀማሪ ሰብስክራይበሮች ይህ በጣም ይጎዳል ማለት ነው። እንግዲህ በጣም ትንሽ ሰብስክራይብ ያላችሁ ሰዎች የሚመከረው ቻናላችሁን ሰብስክራይቡን ብታጠፉት ማለትም ሀይድ ብታረጉት እንዳይታይ ብታረጉት በጣም ጥሩ ነው። አንዴ ትንሽ ሞቅ ያለ ሰብስክራይብ እስኪመጣላችሁ ማለት ነው። እሺ እንዴት አድርገን ነው ሰብስክራይቡን መደበቅ የሚችለው የሚለውን አሁን ሙሉ ስቴፑን አሳያችኋለሁ ማለት ነው። አሁን ለምሳሌ እዚህ ጋር ፊት ለፊት እንደምታዩት ማለት ነው፣ ያው እዚህ ጋር እንደምታዩት ይህ ሰብስክራይብ አለ። ይህን ሰብስክራይብ አሁን እደብቀዋለሁ ማለት ነው። ይህ እንዴት ነው የምደብቀው? ሞባይል የምትጠቀሙ ካላችሁ ያው በክሮም ጎግል ክሮም ትገቡና ከዛ ሶስት ሰረዟን ትነካላችሁ፣ ጥግ ላይ ሄዳችሁ ከዛ ወደ ዴስክቶፕ ሞድ ታደርጋላችሁ። ዴስክቶፕ ሞድ አደረጋችሁት ማለት ልክ እንደ ኮምፒውተር ይሆነላችኋል ማለት ነው። አሁን ሁለት ስቴፕ አለ ማለት ነው። ሁለቷን ስቴፕ አሁን ቶሎ ቶሎ አሳያችኋለሁ። በመጀመሪያ ወደ ዩቱብ ስቱዲዮችሁ ትገባላችሁ ማለት ነው። ቀጥታ እዚህ ጋር ዩቱብ ስቱዲዮችሁ ትገባላችሁ። የፎቶችሁን ነክታችሁ ወደ ዩቱብ ስቱዲዮ ትገባላችሁ። ዩቱብ ስቱዲዮ ከሄዳችሁ በኋላ በዚህ ዳሽቦርድ ቪዲዮ ፕሌይስ ብለው በተዘረዘሩት ታች ማለት ነው ወደ ታች ማለትም ልክ እዚህ ጋር በተዘረዘሩት ወደ ታች ትሄዱና እዚህ ጋር ሴቲንግ አለ። ሴቲንግ የምትለዋን አንዴ ትነካላችሁ ማለት ነው። ልክ ሴቲንግ የሚለውን እንደነካችሁ ማለት ነው እንደዚህ አይነት እይታ ያመጣላችኋል ማለት ነው። ልክ እንዲህ ከመጣላችሁ በኋላ እዚህ ጋር ቻናል የሚል አለ። ቻናል የሚለውን አንዴ ትነካላችሁ ማለት ነው። ልክ ቻናል የሚለውን እንደነካችሁት እዚህ ጋር የሚያመጣል አድቫንስድ የሚል አለ። አድቫንስድ ሴቲንግ የሚል አለ። አድቫንስድ ሴቲንግ የሚለውን አንዴ ትነካላችሁ ማለት ነው። ልክ አድቫንስድ ሴቲንግ የሚለውን ከነካችሁት በኋላ ወደ ታች ዝቅ ትላላችሁ። ወደ ታች ዝቅ ስትሉ ምን ያመጣላችኋል ማለት ነው? እዚህ ጋር ዲስፕሌይ ዘ ነምበር ኦፍ ፒፕል ሰብስክራይብ ቱ ማይ ቻናል የሚል አለ። ይሄ ራይት ሆነ ማለት ማለትም አንድ ዙም ላድርገው እዚህ ጋር የምታዩት እቺ ራይት አይታችሁ ከላይ ሰብስክራይበር ካውንት የሚል አለ። እቺ ራይት ከሆነች ሁሉም ሰው ማየት ይችላል ማለት ነው። እችኛ ነገር ግን ኦፍ ከሆነች ራይቷ ከጠፋች ማለት ነው ሰብስክራይቡ ከቻናላችሁ ላይ ይደበቃል። ለእናንተ ብቻ ነው ዳሽቦርዳችሁ ዩቱብ ስቱዲዮ ስገብታችሁ መታየት ማለት ነው። ሰዎች አያዩትም ማለት ነው። ይሄ አንደኛው መንገድ ነው ማለት ነው። ሁለተኛው መንገድ ደግሞ ወደ ታች ዝቀት ብሎ እና ሁለተኛው መንገድ ደግሞ አድቫንስድ ቼንጅ ሴቲንግስ የሚል አለ። አድቫንስድ ቼንጅ ሴቲንግስ የሚለውን አንዴ ትነካላችሁ ማለት ነው። ልክ አድቫንስድ ቼንጅ ሴቲንግስ የሚለው እስካገባችሁ በኋላ ሞር እነዚህ ኪወርዶች ምናምን የምታስገቡባቸው ቦታዎች ይዟችሁ ይሄዳል ማለት ነው። እሺ የተመልካቾች እንግዲህ እንደምታዩት ያው ወደ ዩቱብ ስቱዲዮ ኪወርድ ምናምን ወደሚቀመጡበት አይታችሁ እዚህ ጋር ቻናል ኪወርዶች ምናምን የሚቀመጡ አሉ። ወደዚህ እይታ ያመጣችኋል ማለት ነው። ከዛ ወደ ታች ዝቅ ትላላችሁ ማለት ነው። ወደ መጨረሻ ላይ ዝቅ ካለችሁ በኋላ ቅድም ያሳያችሁን እዚህ ጋር ሰብስክራይበር ካውንት የሚለው ያው እዚህ ጋር አምጥቶልኛል ማለት ነው። እዚህ ጋር ከላይ ከሆነ ይታያል ማለት ነው። ከታች ከሆነ ደግሞ አይታይም። ዱኖት ካላችሁት አይታይም ማለት ነው። አይታችሁ እዚህ ጋር ዱኖት ዲስፕሌይ ዘ ነምበር ኦፍ ፒፕል ሰብስክራይብ ቱ ማይ ቻናል የሚላለ ይሄ እዚህ ላይ ከሆነ አይታይም። ከዛ ሴቭ ካረጋችሁት በኋላ የሰብስክራይበራችሁ አይታይም ማለት ነው። ይኸው ከፈለጋችሁ ሰብስክራይብ እንዳይታይ ሴቭ አረገዋለሁ። ሴቭ ካረኩት በኋላ መደበቅና አለመደበቁን ቼክ እናደርጋለን ማለት ነው። ባይ ዘ ወይ እዚህ ጋር ማወቅ ያለባችሁ ልክ ዲስፕሌይ ነው። አሁን ለምሳሌ እንዳይታይ ካረጋችሁት በኋላ ወዲያው አይጠፋም ከቻናላችሁ ላይ። አንዳንድ ጊዜ ለምን ያህል ጊዜ ይቆያል ማለት ነው? ለአንድ ቀን ሊቆይ ለሁለት ቀን ለተወሰነ ጊዜያቶች ወይም ደግሞ ለተወሰኑ ሰዓታቶች ሊቆይ ይችላል። ከዛም በኋላ ከቻናላችሁ ላይ ሰብስክራይበሩ ይጠፋል ማለት ነው። እሱን እንዴት እንደሆነ አብረን ቼክ የምናደርገው ይሆናል ማለት ነው። እኔ በዚህኛው ዌይ አጠፋዋለሁ ቀለል እንዲል። ከዛም በኋላ እዚህ ጋር ካጠፋሁት በኋላ
ሴቭ ለዋለሁ። ሴቭ ካልኩት በኋላ አሁን ከቻናሌ ላይ ሊይጣፋል ማለት ነው ወይ አሁን ባሁን ይጣፋል ወይ ደግሞ ትንሽ ቆይቶ ይጣፋል። እስቲ ሰርች እናድርገው ቻናሌ። እሺ አሁን እስቲ ሰብስክራይበሩ መጥፋትና አለመጥፋቱ ምን እናረጋለን ማለት ነው ቼክ እናረጋዋለን። እስቲ አሁን ዝም ብዬ ሰርች ላድርገው። እንግዲህ ከጠፋ ነው አንዳንድ ጊዜ ቶሎ አይጣፋም ያው ነግራቸዋለሁ። አሁን ወደ ቻናሌ ሄዳለሁ። ከዛም በኋላ ሰብስክራይበሩ መጥፋትና አለመጥፋቱ ቼክ እናረጋለን። ከዛን ያው እንግዲህ እንደምታዩት እዚህ ጋር ሰብስክራይበሩ ለጊዜው አላጠፋው ማለታችሁታል። እዚህ ጋር ገና ፕሮሰስ ሂደት ላይ ነው። አሁን ምን አለ ፎቶን ስናቀው ደግሞ ሰብስክራይበሩ ጠፍቶ ሊሆን ይችላል። ግን እዚህ ጋር እንደምታዩት ፊት ለፊት ማለት ነው እዚህ ጋር እንደምታዩት ሰብስክራይበሩ አለ። እስቲ ፎቶ ልንካውና ደግሞ ሰብስክራይብ አይታችሁታል። ያ እንደውም እዚህ ጋር ሰብስክራይበሩ ጠፋ አይታችሁታል። ገና ፕሮሰስ ላይ እየሆነ ስለሆነ መጀመሪያ ላይ ያሳዩ። ነገር ግን ከትንሽ ደቂቃ በኋላ ሰርችም አድርጋችሁት ራሱ ማለት ነው ሰብስክራይበሩን አታዩትም ማለት ነው። ጀስት ስሙን ብቻ ነው ባሳፕቱብ የሚለው ወይም ደግሞ የራሳችሁን የቻናላችሁ ስም ብቻ ነው ማለት ነው የሚያሳያችሁ። ምንም ነው ማለት ነው የሰብስክራይበራችሁን መጠን አያሳያችሁም። የቻናላችሁን ስም ብቻ ነው እዚህ ጋር የሚያመጣላችሁ ማለት ነው። ይሄ በጣም አሪፍ ነው ለጀማሪ ዩቱበሮች በተለይ ይሄ በጣም ወሳኝ ነገር ነው ማለት ነው። እንዲህ ያደረጋችሁ ሰዎች እናንተን አይገምቷችሁም ማለት ነው። በጣም ሰዎች እንደዚህ አይነት አመለካከት አላችሁ ማለት ነው። ሰብስክራይብ ካሌለው ይህ ቻናል ብዙ አሪፍ አይደለም ምናምን ብሎ ሊያልፏችሁ ስለሚችል ቻናላችሁ እንደዚህ ሀይድ ታደረጉት እና ሰብስክራይበሮችን ሰብስክራይብ ማብዛት ትችላላችሁ። የሆነ ታይም ላይ አሪፍ ሰብስክራይብ ያገኛችሁ ሰዓት ላይ የምታደረጉታላችሁ ማለት ነው። ቪዝብል ታደረጉታላችሁ ለሰው ሁሉ እንዲታይ። ያችን ራይት እየጠፋችኋል ደግማችሁ ራይት አድርጋችሁ ሴቭ ስታደረጉት ለሁሉም ሰው ሰብስክራይበራችሁ ይታያል ማለት ነው። አይሆፕ እንደጠቀማችሁ ተስፋ አረጋለሁ። ፕሊስ ቪዲዮን ከተመቻችሁ ሰብስክራይብ ማድረጋችሁን አትርሱ ማለት ነው። እዚህ ጋር ፕሌሊስት የሚለውን በመንካት ደግሞ ያለፉ የዩቱብ ቱቶሪያሎችን ብዙ የሰሯቸው ቪዲዮዎች አሉ፣ እነሱን ገብታችሁ ማየት ትችላላችሁ። እዚህ ጋር ደግሞ በአንድ ሳምንት ብቻ 1000 ሰብስክራይብ ከነ ማረጋገጫው ብዬ የሰራሁት ቪዲዮ አለ። ብዙ ሰዎች ወደውታል፣ ገብታችሁ ብታዩት። እናንተም በአንድ ሳምንት ውስጥ 1000 ሰብስክራይብ የምታገኙበትን ያው ከነ ማረጋገጫ ቪዲዮ ሰርቻለሁ ማለት ነው። ገብታችሁ ብታዩት ትጠቀማላችሁ። እኔ አብሬያችሁ የነበርኩኝ ባስሊኒ፣ ቻናሉን ባሳፕቱ ነው። በቀጣይ ቪዲዮ በሌላ ርዕስ እስከምንገናኝ ሰላም ሁሉ ተመኞላችሁ። ቻው።